ይሄን ቸርች ነው ስክትሉ ትንሽ አራት በአራት ሆና ሶስት ሰዎች አለ ሁለት በሁለት የሆነ ግሮሰሪ ሲሆን ይሄን ግሮሰሪ ነው ለምን አላሉ ተጣበቀ ገብተ ታገቆና አለ አሁን ተጣበቀ ገብተ ባይም ብቻ ሃሌሉያ እያንዳንዳችሁ ማለት ነው ከዚህ በኋላ ፋሚሊ የሚያመልክበት ቤተሰብ የሚያመልክበት የኢትዮጵያ ከተሞች ሁሉ ነው ጌታ ካልወረሰማ ካልወረሰኛ ሞተና ሰውነት ሞተና አባዮች ቀባ አሜን ታዘዝ ለመበቀል ማለት ነው አለማን ለመበቀል ማለት ነው ታትን ለመበቀል አሜን መልካም የሆነ ዘመን ይሁን ዘመኑ አይደለም እኮ አንተም ያዋጭ አንተ ስትረክተው ፈቃደሽ አሜን ስትረክተው ፈቃደሽ አሜን ይሁን የነገው ቀን ዛሬ ምሽ በእኛ ሀገር ነው አይደል ይሁን ምን ማንንም የኢትዮጵያውያንን ዘመን የምትቀድሱ እናንተ ናችሁ እናንተ ልክ ሰዓቷ ላይ ምን ይሁን ሌላ ነገር የለም ቃና ምን አንጨፈራ የለም አንተ በቃ መወጣ አላህ ታላቁ ይሰራል በቤቱ ይሰራል ይሄን ቸርች ነው ስክትሉ ትንሽ አራት በአራት ሆና ሶስት ሰዎች አለ ትንሽ ሁለት በሁለት የሆነ ግሮሰሪ ሲሆን ይሄን ግሮሰሪ ነው ለምን አላሉ ተጣበ ገብተ ታገቆና አለ አሁን ተጣበ ገብተ ባይም ብቻ አለ እያንዳንዳችሁ ማለት ነው ከዚህ በኋላ ፋሚሊ የሚያመልክበት ቤተሰብ የሚያመልክበት የኢትዮጵያ ከተሞች ሁሉ ነው ጌታ ካልወረሰማ ካልወረሰኛ ሞተና ሰውነት ሞተና አባዮች ቀባ አሜን ታዘዝን ለመበቀል ማለት ነው አለማን ለመበቀል ማለት ነው ታትን ለመበቀል አሜን መልካም የሆነ ዘመን ይሁን ዘመኑ አይደለም እኮ አንተም ያዋጭ አንተ ስትረክተው ፈቃደሽ አሜን ስትረክተው ፈቃደሽ አሜን ይሁን የነገው ቀን ዛሬ ምሽ በእኛ ሀገር ነው አይደል ይሁን ምን ማንንም የኢትዮጵያውያንን ዘመን የምትቀድሱ እናንተ ናችሁ እናንተ ልክ ሰዓቷ ላይ ምን ይሁን ሌላ ነገር የለም ቃና ምን አንጨፈራ የለም አንተ በቃ መወጣ አላህ ታላቁ ይሰራል በቤቱ ይሰራል ይሄን ቸርች ነው ስክትሉ ትንሽ አራት በአራት ሆና ሶስት ሰዎች አለ ትንሽ ሁለት በሁለት የሆነ ግሮሰሪ ሲሆን ይሄን ግሮሰሪ ነው ለምን አላሉ ተጣበ ገብተ ታገቆና አለ አሁን ተጣበ ገብተ ባይም ብቻ አለ እያንዳንዳችሁ ማለት ነው ከዚህ በኋላ ፋሚሊ የሚያመልክበት ቤተሰብ የሚያመልክበት የኢትዮጵያ ከተሞች ሁሉ ነው ጌታ ካልወረሰማ ካልወረሰኛ ሞተና ሰውነት ሞተና አባዮች ቀባ አሜን ታዘዝን ለመበቀል ማለት ነው አለማን ለመበቀል ማለት ነው ታትን ለመበቀል አሜን መልካም የሆነ ዘመን ይሁን ዘመኑ አይደለም እኮ አንተም ያዋጭ አንተ ስትረክተው ፈቃደሽ አሜን ስትረክተው ፈቃደሽ አሜን የነገው ቀን ዛሬ ምሽ በእኛ ሀገር ነው አይደል ይሁን ምን ማንንም የኢትዮጵያውያንን ዘመን የምትቀድሱ እናንተ ናችሁ እናንተ ልክ ሰዓቷ ላይ ምን ይሁን ሌላ ነገር የለም ቃና ምን አንጨፈራ የለም አንተ በቃ መወጣ አላህ ታላቁ ይሰራል በቤቱ ይሰራል ይሄን ቸርች ነው ስክትሉ ትንሽ አራት በአራት ሆና ሶስት ሰዎች አለ ትንሽ ሁለት በሁለት የሆነ ግሮሰሪ ሲሆን ይሄን ግሮሰሪ ነው ለምን አላሉ ተጣበ ገብተ ታገቆና አለ አሁን ተጣበ ገብተ ባይም ብቻ አለ እያንዳንዳችሁ ማለት ነው ከዚህ በኋላ ፋሚሊ የሚያመልክበት ቤተሰብ የሚያመልክበት የኢትዮጵያ ከተሞች ሁሉ ነው ጌታ ካልወረሰማ ካልወረሰኛ ሞተና ሰውነት ሞተና አባዮች ቀባ አሜን ታዘዝን ለመበቀል ማለት ነው አለማን ለመበቀል ማለት ነው ታትን ለመበቀል አሜን መልካም የሆነ ዘመን ይሁን ዘመኑ አይደለም እኮ አንተም ያዋጭ አንተ ስትረክተው ፈቃደሽ አሜን ስትረክተው ፈቃደሽ አሜን ይሁን የነገው ቀን ዛሬ ምሽ በእኛ ሀገር ነው አይደል ይሁን ምን ማንንም የኢትዮጵያውያንን ዘመን የምትቀድሱ እናንተ ናችሁ እናንተ ልክ ሰዓቷ ላይ ምን ይሁን
ሌላ ነገር የለም ቃና ምን አንጨፈራ የለም አንተ በቃ መወጣ አላህ ታአለቆ ሚሰራል በፈጦ ሚሰራል አለቆ ይሄን ቸንቸው ስክትሉ ትንሽ አራት በአራት ሆና ሶስት ሰዎች አለ ሁለት በሁለት የሆነ ግሮሰሪ ሲሆን ይሄ ግሮሰሪ ነው ለምን አላለም አላህ ታአለቆ ሚሰራል በፈጦ ሚሰራል አለቆ